አዲስ አበባ ስሟና ግብሯ የተመጣጠነ ይሆን ዘንድ በተለያዩ መስኮች የተለያዩ ጥረቶች ተጠናክረው ቀጥለዋል። በተለይም ከተማዋን ውብና ጽዱ ለማድረግ የከተማ አስተዳደሩ ከፍተኛ ትኩረት ሰጥቶ እየሰራ ይገኛል። የከተማዋን ውበትና ጽዳት በማረጋገጥ ረገድ የመንገድ አካፋዮችና አደባባዮች ያላቸው ሚና ይላቀ ነው። በእነዚህ አካባቢ በተሰሩ ስራዎች በርካታ የከተማዋ ነዋሪ የተሻለ ጊዜን ሲያሳልፍ አስተያየትንም ሲያደርግ መመልከትም እየተለመደ መጥቷል። አዲስ ሚዲያ ኔትወርክ ባደረገው ቅኝት ሰዎች ያለ ጊዜና እድሜ ገደብ የሚዝናኑበትና ጥሩ ጊዜን የሚያሳልፉ በት አደባባዮችና አረንጓዴ መንገድ አካፋዮች ለነዋሪው እየሰጡ ያሉ አገልግሎቶችን ተመልክቷል። በእነዚህ ስፍራዎች ቤተሰብ፣ ጓደኛሞችና ሌሎች አብሮነትን የመረጡ ሰዎች ላይን በአማረ መስክ አእምሮን በሚያረጋጋ ስፍራ የአማረ ጊዜን ማሳለፍ የመረጡ በርካቶች ናቸው። ማታ ማታ ንፋሱ፣ አየሩ ደስ ይላል። ድባቡ ሰላም የሆነ አካባቢ ነው። ጸጥታው በቃ ንጹህ አየር እየተነፈስክ ሀሳብህን ረስተህ እዚህ ትቀመጣለህ። ልጆቹም ጥናት አጥንተው ቆይተው ሲወጡ አይምሯቸው ይታደሳል። ለእኛም ደግሞ ወክ ነው። አምሽተ ጥሩ አየር ተቀብለ በሰላም ወደ ቤት ትገባል። አካባቢ ምናምን ንጹህ ሲሆን የሚያምር ሲሆን የሆነ ማይንድ ላይም ሪላክስ የሆነ ደስ የሚል ነገር ይፈጥራል እና አሪፍ ነው፣ ያምራል። ብዙም እዚህ ያው ከተማ ላይ እያየን ነው የሚያማምሩ ቦታዎች። እኛ ጋር ብዙም አልነበረም፣ አሁን እዚህ ተጀምሯል። ወደዛም ሲኬድ የሚያማምራል። ወደ ኮዬም እንደ አይነት ቦታዎች መብዛታቸው ጥሩ ነው። እንደ ሊያ ሳምሶን ያሉ የአካባቢው ህጻናትም ወደ እነዚሁ የተዝናኑት ስፍራዎች በመምጣት የልጅነት ጊዜያቸውን መንፈሳቸው በወደደው ስፍራ እንዲያሳልፉ እየሆነ ነው። በፊት ውስጥ ይሄንን ሳር አልነበረም፣ ቅድም የተሰራ ነበር። ገና ከኋላ ሳሩ ሲሰራ አንዶች ጊዜ ወጣለው ሳሩ ላይ ለመጫወት። በእነዚህ ስፍራዎች መዝናናትን የመረጡ ሰዎች በማንኛውም ጊዜ እየተዝናኑ ይገኛሉ። ስፍራዎቹ ሰዎች ከስራ ሲወጡ አረፍ ብለው አረንጓዴ ተክልን እየተመለከቱ መንፈሳቸውን የሚያረጋጉበት፣ ሲያሻቸው ደግሞ በእግር እየተንቀሳቀሱ በመልካም መዓዛ የታወደ አየርን እየተነፈሱ የሚያሳልፉበት እየሆኑ ይገኛሉ። ድክም ብሎን ከስራ ስናልፍ ርፍ ስትይበት በጣም ደስ ይላል፣ የምታየው ነገር ማለት ነው። እና ለአካባቢውም ጥሩ ገጽታ ነው። ሁለተኛ ነገር ደግሞ ታጥሮ እንደዚህ አፈር ከሚሆን በሳር መሆኑ በጣም በቃ ለአካባቢውም አዋራም ይይዝልናል። በጣም ቆንጆ ነው ያለው፣ እይታም ያምራል፣ አካባቢውንም ልውጥ አድርጎታል። በቃ እንደዚህ እዚህ ቁጭ ብለሽ ወደዛ ስታይ፣ ከዛ ሆነሽ ወደ ስታይ በጣም ለውጣለሁ ከበፊት እና ደስተኛ ነን። አሁን ይሄ በመሆኑ ደስተኛ ነን በጣም። አደባባዩ የለማው በዚህ አመት ነው። ከዛ በፊት ታጥሮ ቆይቶ ነበረ። ለመኪና ግጭት ምናምን ይዳርግ ነበረ ሽፍን ስላለ መንገዱን። አሁን ያለው ሁኔታ ግን ቆንጆ ነው፣ ለመናፈስም ይሆናል። እኛ ያው የአካባቢያችንን ፊት ለፊት ከመሆኑ አንጻር ይሄኛው አሪፍ ለውጥ ነው ባይ ነኝ። ዝም ብሎ ጎማ፣ የመኪና ጎማ ማጠራቀሚያ እና ዝም ብሎ ማስታወቂያ፣ የተቆራረጠ ማስታወቂያ ምናምን ውሾች የሚኖሩበት ነበር እና አሁን በጣም ብዙ ዲስከስ የምታደርጊበት ነገር እና ሁሉንም አቅጣጫ እየተዟዟርሽ የምትመለከችበት ንጹህ አየር የምታገኝበት አካባቢ ነው የሆነው። ፍሬሽ ለማድረግ ነው ወደዚህ አካባቢ መጣ። ተደጋጋሚ ጊዜ ይመጣል ይሄ ነገር ከተዘጋጀ በኋላ። አይ ቲንክ ከስራ ወጥቼ እዚህ ጋር ንጹህ አየር እየተቀበልኩ ነው። እዚህ አካባቢ ስለሆነ ቤቴ ትንሽ መሽት አድርጌ ምናምን አየር ወስጄ እገባለሁ ማለት ነው። ሰስታ ሰፈር ወደ ወጅ ስወጣት ምናምን በቃ አትክልቶች ምናምን አበትታይ በጣም ደስተኛ ያደርጋል። ዛሬ ላይ እንደዚህ አምረውና ተውበው አለፍ ሲልም ለአይን በሚማርክ አረንጓዴ ተክሎች ተንቆጥቁጠው የሚታዩት ስፍራዎች ከዚህ ቀደም ሰዎች ጊዜ ሊያሳልፉባቸው ይቅርና በአካባቢው ለማለፍ እንኳ አመቺ ሁኔታ እንዳልነበር ነዋሪዎቹ ይናገራሉ። በፊት ይሄ ምንም ነገር የለውም ነበር እና አሁን ከተሰራ ወዲህ በጣም ሁሉ ሰው ሁሉ በዛ የሚሄደው በዚህ ነው። አብዛኛው ጊዜ የሚሄደው በጣም ደስ ይል ነበረ። በጣም ደስ ይላል የምር። እኔ ከዚህ በፊት ማቆይ ይህንን የሆነ የቆሻሻ መጣያ እዛ አካባቢ ምናምን ካየ በጣም ብዙ ቆሻሻዎች ተከማችተው ምናምን ነበር የምናየው እና አሁን ላይ በቃ የከተማ ውበት ራሱ በጣም ደስ ይላል። የመንገድ አካፋይ ስፍራዎች ካላቸው ጥቅሜታ አንጻር ብዙ ሊባል ቢችልም ነዋሪው ካለው ፍላጎትና ከተማዋ ከሚገባት መሰል ስፍራዎች አቅርቦት አንጻር በቂ እንዳልሆነ ግን በርካቶችን የሚያስማማ ጉዳይ ነው። በመሆኑም መሰል በጎ ስራዎች በብዙ መልኩ ቢስፋፉ ለመዲናዋም ለነዋሪዎቿም የላቀ ጥቅሜታ እንዳላቸው አስተያየት ሰጪዎቹ ገልጸዋል።